ጤናስ ሊን ክብራትና ክብራን እንደምናላችሁ ወደ ኢትዮጵያ ልጆች ይሄንን ቪዲዮ መቀርጽላችሁ እንግዲህ የታችን ቃል ኪዳን በጠየቀችኝ መሰረት ትሬኒንጎችን በተለይ ስፔሲፊክ በሴቶች ላይ በሚድል ኢስት አካባቢ በአረብ ሀገራት በብዛት አብዛኛው ኢትዮጵያውያን ሴቶች እዛ ስለሚገኙ በመስራት ላይ በመለወጥ ላይ ራዕይ ሰንቀው ትልቅ ቦታ ለመድረስ እየተንቀሳቀሳችሁ እንዳለ ይታወቃል። ቅን ቡድን ደግሞ እንደዚሁ ከኢትዮጵያ በመጀመር በሰፊ ሁኔታ ከኢትዮጵያ ውጭ ያሉ እህቶቻችንንም ሌላውንም ወንዶችንም በአጠቃላይ ኢትዮጵያውያን እንዲለወጡ ኦፖርቹኒቲ እንዲያገኙ በተለይ አመለካከትን በመለወጥ ምናልባት ዋነኛው የተገናኘንበት ምክንያት በቲያንስ ቢሆንም የሰው ልጅ ሀሳቡን ከቀየረ ህይወቱን እንዳለ መለወጥ ይችላል። በጭንቅላታችን ውስጥ የሚመላለሰው ሀሳብ በእጃችን ውስጥ ያለውን ሀብት ንብረት በልባችን ውስጥ ያለውን ስሜት ልብሶቻችንን አጠገባችን ያሉ ሰዎችን ሁሉ የሚያመጣልንም የሚመልስብንም መልካሙ መጥፎን ደግሞ የሚያረቅልንም እንደዚሁ በውስጣችን ያለው ሀሳብ ነው። ስለዚህ መጀመሪያው እኔና እናንተ በተለይ ኢትዮጵያ ያው ታውቃላችሁ ሁላችን ማስተዳደጋችን አችልም አይሆንም። ሴት ልጅ ወደ ጓዳ አረፍ ዝም በይ ኮራበል ወይም ደግሞ አትናገሪ ሴት ልጅ ጥርሷን ማሳየት የለባትም ደግሞ አያት የትላለች ሁልጊዜ ሴት ልጅ ከአራት ጥርሷ በላይ ፈገግ ትላለች እንጂ ምንድን ነው ድድ ማሳየት ሁሉ ትላለች። እና ደስታ እንኳን እንዳይኖረን ተደርገን ነው ያደግነው። ስለዚህ ዛሬ ላይ ደግሞ መሆን ያለበት እንደውም ሴት ልጅ ያልተደሰተች ማን ነው መደሰት ያለበት? እንደውም ሴት ልጅ ያልተዝናናች ማን ነው መዝናናት ያለ? እንደውም ሴት ልጅ ያላለፈላት ማን ነው ማለፍ ያለበት? ማለት ያው የምናውቀውን ነገር ቢሆንም የምናወራው ግን እኔ በጣም የሚያሳዝነኝ ነገር አለ። በተለይ ኢትዮጵያውያን ሴቶች አረብ ሀገር ላይ ያሉ ብዙ ሰው ከጀርባችሁ ተሸክማችሁ እንደምትኖሩ ይታወቃል። አንዲት ሴት ህይወቷን ሙሉ ዋጋ ትከፍላለች፣ ህይወቷ ያልፋል። ምናልባት ፍሬያማው የምንለው ወቅት ወይም ደግሞ በጣም ውጤታማ የምትሆንበት ወቅት አንዲት ሴት ከሀያ እስከ አርባ ያለውን ጊዜ ደሟን እንዳለ ትሰጥና አረብ ሀገር ላይ ሌላ ወንድሟ ተምሮ ኢንጂነር ይሆናል ኢትዮጵያ ውስጥ ቤተሰብ በልቶ ያድራል ኢትዮጵያ ውስጥ የእሷ ህይወት ያልፋል። እና ይህ ሁላችንም ሊቆጨን ይገባል። ስለዚህ አንድ አመት፣ አንድ ቀን፣ አንድ ወር ብንቆጥብላት ለአንድ እህታችን መልካም ነው። ስለዚህ ይህን መልካም እድል እስካገኘን ድረስ መጥፎ የሚሰሩ አጠገባችን ሊኖሩ ይችላሉ። ያንን ሁሉ ጠርምሰን ማለፍ አለብን። አንዳንድ ጊዜ መጥፎ ሀሳብም ጭንቅላታችን ውስጥ ሊመጣ ይችላል። እንተጋገዝ፣ እንረዳለን። ስለዚህ እኔ የምላችሁ ምንድነው፣ የትም ቦታ ላይ የምትሰደዋል ይህን መቀጽላችሁ እንግዲህ ዱባይ ቢሮ ውስጥ ነው። ቅን ቡድን የዛሬ 9 ዓመት ምናምን ከ11 ዓመት ሆኖናል። ከ11 ዓመት በፊት ስንጀምር ቁርስ፣ ምሳ፣ እራት በአግባቡ መብላት የማንችል ጓደኛሞች፣ እራታችንን አጋጭተን ብስኩት፣ ዳቦ በሙዝ እናገኝ ዛሬ ክትፎ ነው ብለን የምናስብ ሰዎች ነው። ዛሬ እንዲህ አይነት ቢሮ ዱባይ ውስጥ ከፍተን መስራት የቻልነው በተቻለ መጠን ሰዎችን ለመርዳት ጥረት እያደረግን ስለሆነ በተለይ ሴቶች ደግሞ መለወጥ አለባቸው። ምክንያቱም እየከፈላችሁት ያለው ዋጋ ትልቅ ነው። እኔ ማንም ሴት ወዷን ለመሙላት ብላ አረብ ሀገር መታለች የሚል እምነት በግሌ የለኝም። የሆነ የቤተሰብ ችግር አይተን ነው ሁላችሁም በተለይ ሴቶች የመጣችሁት ያንን ለማሳለፍ ማለት ነው። እዚህ ደግሞ ትንሽም ነገር እንስራ፣ ትልቅም ነገር እንስራ፣ እለት እለት በጉልበታችሁ በላባችሁ ማለት ነው ሁሉ ነገር ለቤተሰብ ነው። እኔ ብዙ ሰዎችን ብዙ ሴቶችን አይቻለሁ ለቤተሰብ ልከው ገንዘብ ራሱ እንዲቀመጥላቸው ልከው ከዛ በኋላ ህይወቴ ልጀምር ብለው ሲሄዱ 300,000 400,000 500,000 ብር ተቀምጦ ቤተሰብ ጋር ሲሄዱ ቤተሰብ ተሰባስቦ ሽማግሌ ሰብስቦ አጥፍተነዋል እያሏቸው። ስለዚህ ይሄ ሁሉ እንግዲህ በድህነት የመጣ ነው እና እኔ እንዲያልፍላችሁ ከልቤ ይፈልጋለሁ፣ እንድትለወጡ ይፈልጋለሁ። ለእኔ ትንሽ ነገር ያገኘሁትን ለእናንተ ማብዛት ብችል ደስ ይለኛል። ስለዚህ ሁላችንም በግላችን እንጣል፣ እንተጋገዝ። ቲያንስን ብቻ ስሩ አልላችሁ፣ ግን የተሻለ ሌላ ስራ ካለም ስሩት፣ የሚለውጣችሁ ካለ ስሩት። ቲያንስ ላይ ደግሞ እጅግ የሚገርም ለውጥ አይተናል። ብዙ ሰዎች ሲለወጡ አይተናል። የሚያጠፉ ሰዎች ይኖራሉ፣ ግን ቲያንስ በራሱ ካምፓኒ፣ የማርኬቲንግ ፕላኑ፣ ምርቶቹ ምርጥ ናቸው። እዚህ ዱባይ ውስጥም ይህንን አድርገን ነው እየሰራን ያለ ነው። በእርግጠኝነት እግዚአብሔር ይረዳናል። ሰው ክፉ እንኳን አስቦ ያሰበው ይሆንለታል። መቼ የሚሳካ ከሆነ ያሰበው ይሆንለታል። እንዴት ነው ጥሩ አስበን የማይሆንልን? ጥሩ በብዙ እሳት ይፈተናል፣ መጥፎ ነገር ግን አንድ ሁለት ፈተና የሚገጥመው ነው። ስለዚህ ይሄንን ጥሩ ነገራችን ይዘን ጥግ ድረስ እንሂድ። ኢትዮጵያ ውስጥ የጀመርነውን ነገር ብዙ መሰናክል ገጥሞን እንደገና እዚህ ጋር መተናል። ይህንንም እስከ ጥግ ድረስ እንሄዳለን፣ ማለት እስክንሞት ድረስ ሰዎች ህይወት መለወጥ ላይ እንሰራለን። ስለዚህ በዚህ ሚሽን ውስጥ የሚሳተፍ ሰው ማንኛውም ሰው ካለ
ለዛ ዝግጁ ነን በርቱ በጣም በጣም ላመሰግናት መወደው ቃል ኪዳን ነው ቃል ኪዳን አሁን መልእክት ልካለኝ ለሴቶች ለብቻ ስልጠና ያስፈልጋል ምክንያቱም ሴቶች እየከፈሉት ያለው ዋጋ ታላቅ ነው ስላለች ለዛ ነው ቀረስኩት መልካም የስኬት ጊዜ በተደጋጋሚ እንገኛለን እንረዳዳ እንተጋገዝ እንረዳዳው ታናሽ ስለሆነ አይደለም እንረዳዳው ካንድ ብርቱ ሁለት መዳለቱ ስለሚባል ነው ስለዚህ አንድ ጃጨብጭም ብቻችን ዋጋ የለንም በህብረት ስንሆን ግን የማንወጣው ተራራ የለም ማናሸንፈው ችግር የለም ኢትዮጵያ ቁጥር አንድ ሀገር ነች ሁሉ ጊዜ ሁላችሁ ስኬት ላይ ደርሳችሁ ያኔ እንዲነበር እያለን ማውራት ያብቃን ወዳችኋለሁ መልካም ጊዜ